የእግዚአብሔር ፍቅር ጃለለው አቀይዋ የጌታችን ኢየሱስ ክርስቶስ ጸጋ አያን ጎፍታከኛ ኢየሱስ ከሁላችሁ ጋር ይሁን እንደገሰንዶ ጋተው ዛሬ እግዚአብሔር ፈቅዶ ዋቀይዋ ረየ የእግዚአብሔርን ቃል የምናካፍልበት ሰዓት ሆናል ድብ ዋቀይዋ ጊዜ ወዲን ቆደነታ ካላችሁ በስፍራው ሁሉ የእግዚአብሔርን ቃል እንድትሰሙ ድብ መጅርታን ድብ ዋቀይዋ ረጋ እናሳስባችኋለን ሲያደችልና የእግዚአብሔር ቃል ድብዋ ቀዩ ከሁሉ በላይ ነው እንደማራ ወሊዳ ስለዚህ ሰው በእንጀራ ብቻ ነው ካናሁን ምን ኩዴ ነው ዋራ እንጀራት የእግዚአብሔር አብ በመጣ ቃል ጥምር ነው ያለ ጌታ ኢየሱስ ሰገለ ያፋን ዋቀዩ ራበ ወጅኒ እንጀራ ጎፍታ ኢየሱስ ለምዳይ ነገራችን ይረኝ ገኛ በጀላፋኩ እንጀራ ምግብ እንደምንፈልግ ኛ ታዮክንስ ዋንተ ትረኛን ወርባቻ ኮመርባን ለመንፈሳዊ ነገራችንም የእግዚአብሔር ቃል ያስፈልገናል አፉራከኛ ለልብ ዋቀየውን ወርባቻ ሁልጊዜ ይሮንድ ማት ለመንፈሳዊ ድገታችን የእግዚአብሔር ቃል ያስፈልጋል ጉድና አፉራከኛ ቢን ዋቀየውን ወርባቻ ስለዚህ ጸልየን ወደ ቃሉ እንሄዳለን አናፍስከ ነገር ድሪ ዋቀየውዴ እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተባረክ። የዋቀየ አባገኛ ገለኒ ሲፈታ መንፈስ ቅዱስ ሆይ በኢየሱስ ስም ከፍ ብለህ ታይ። አቆራ ቁልቁል ወልፋት አንተ ብቻ ተናገረን። አትደዋን ጎፍታን አትደባጥ ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ አከ ኢሳኒን በርሲሱፍ አቆራሳ ሰጋሪ ከነብ ጀመረ ኮንበረፈ የሚያስተምረን ቅዱሱ ያንተ መንፈስ ያስተምረን። እንኒ ወርሲሱ አፍሪካ ንቁቁሉን ነው ወርሲሱ እግዚአብሔር ሆይ እባክህ ክብሪን አሳየን። ዋቀየ ጎፍታ ልፍነከነት ያገርሲስ ታላቅነቴ በኢየሱስ ስም ይገለጥ። ውድነቴ ያሙለት ኃያልነቴ በኢየሱስ ስም ይገለጥ። ኡምነቴ መቃየሱስ ይናሙለት በመለኮታዊ ኃይል እግዚአብሔር ለፍ። ዋቀው እንደማደንደይ ሰሙለት በሁሉን ቻይነቴ ለፍ። እንደማደደው ጌት ይሙል አንተ ብቻ ለፍ። አትደዋን በርፋት ሰውነቶች ሰዎች ሁሉ በኢየሱስ ስም ይዳሰሱ። ነመውን እንደም ተቃን ቃቃባታ ማናታ በእውነት እግዚአብሔር ሆይ በሰዎች ላይ ያለ የትኛው ማነ ቀንበር የተሰበረ ይሁን። ዋን ጆን ካሚሌ ነመው ተረካን ጅሎ ካንጫ በያታ አስጨናቂ በኢየሱስ ስም መታ። ዋን ትራክ ሳውን ግን ተቀረቁታ ሚያ ክፉ ሁሉ በኢየሱስ ስም ተመታ ይሁን። አፉራማን ቀረቁታ ሚያ ስውር ባርነት በኢየሱስ ስም ተመታ ይሁን። ከርጉማ ኦካናን ኦካታማ ካክርስቶስ ይነጣ አስጨናቂ በኢየሱስ ስም ተመታ ይሁን። ዋን ትነመረክ ሱንዱን ተቀረቁታ ሚያ ቅዱሳንን መዋጋ በኢየሱስ ስም ተወጋ ይሁን። ሁሉ ተካን ወራኑ ካን ሩኩታ ሚያ ቀንዱ በኢየሱስ ስም ተቆረጠ ይሁን። ጋም ፍሳማ ካክርስቶስ ይነጣ ስለሁሉም ነገር ተመስገን። ዋን እንዱማ ኡልፋድ መንግስቲ ይባረክ ሞቱማን ከአይብፋ ዙፋኒ ባረክ ተሶን ከአይብፋ ከዘራለም እስከ ዘራለም ድረስ ፈራዲ አንገበራራት ከትውልድ እስከ ትውልድ ድረስ ወታት ያንገር ወታት አሜን አሜን ለሆነው አሜን አሜን ሰጀደም ይፊ ከበረ ለእግዚአብሔር ይሁን። ዋቀዮት ይፍልፍናተው ያምላካችን የእግዚአብሔር ስም ብሩክ ይሁን። የማይሰማ ከሆነ ንገሩን ዮና ጋሙቴ ልበዳውከን በረፋማን ይምሳ የእግዚአብሔር ቃል ዛሬ የምናየው ቢዋቀዮ ወራ ነው ይላሉ። በዘሁልቁ ምዕራፍ 23 በብሉይ ኪዳን ካኩሞ ፋቄ ሳት ሴራ ለቆሳ በቆና ድደሚ ሰዲ ከ18 እስከ 24 ያለው እናያለን። ቁረሰደት ይያንገር ደም ይፈልጽ ጅሩን ይላል። Numbers chapter 23 verse 18 through 24 በጌታ በኢየሱስም በአማርኛ አነባለሁ። ዘሁልቁ ምዕራፍ 23 ኦሪት ዘሁልቁ ምዕራፍ 23 ከቁጥር 18 እስከ 24 እንደዚህ ይላል። ምሳሌውን ይመስል ጀመር እንዲህ ማለ ባላቆይ ተነሳ ስማ የሴፎር ልጅ ሆይ አድምጠኝ። ሐሰትን እናገር ዘንድ እግዚአብሔር ሰው አይደለም ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን አደርገውምን የተናገረውንስ አይፈጽመውምን? እነሆ ለመባረክ ትእዛዝን ተቀብያለሁ
እርሱ ባርኳል እመልሰውም ዘንድ አልችልም። በያዕቆብ ላይ ክፋትን አልተመለከተም፣ በእስራኤልም ጠማማነትን አላየም። አምላኩ እግዚአብሔር ከእርሱ ጋር ነው። የንጉሥም እልልታ በመካከላቸው አለ። እግዚአብሔር ከግብፅ አወጥቷቸዋል። ጉልበቱ አንድ ቀንድ እንዳለው ነው። በያዕቆብ ላይ አስማት የለም፣ በእስራኤልም ላይ ሟርት የለም። በጊዜው ስለ ያዕቆብና ስለ እስራኤል እግዚአብሔር ምን አደረገ ይባላል። እነሆ ሕዝቡ እንደ እንስት አንበሳ ይቆማል፣ እንደ አንበሳም ይነሳል። ያደነውን እስኪበላ የገደለውን ደሙን እስኪጠጣ አይተኛም። ሮምፋነ ስነንድብሳ ሴራ ለኮብሳ ቦና ድደሚ ሰዲ ለኮብሳ ድደሚ አፍሪ አንገ ድደሚ ለኮብሳ ኮሰደት የመደሚ ፍሪት በላም ሲዱቢሳ ሳያደገ ድፈጎ ኦፍ ኬሳ ቀቡሰና ድበቹ እትሞፉፌ ከያ ባላቅ ረገይሲ ያልመዚዮ ኦር ነረጌ ፈዱ ዋቀዮ ከነማሚቲ እኒን ሶቡ ጋቡ ዳፊስ እኒን ልመነማሚቲ እኒ ዋንተ ጀዴ እንጎዱሬ ዋንተ ዱበትስ እራቦቱሬ ኩኑ አን ኤብሱ ዳፍ አቦሜራ አኒ ኤብሴራ እኒ ኤብሴራ አን ሞከን እረ ደቤ ጎቹ እንደንደው እኒ ያዕቆብ ረቲ ደባ ነርግነ ረክነስ እስራኤል ረቲ እንጨቀፍነ ዋቀ ጎፍታን ሳን የሳኒ ወጅንጅራ ሰገሌን ሞቲ እኒ ገመቺ ሰራን ሳን ግዱራን አጋማ ዋቀዮ ብየ ግብፂ ሳን ባሴ እና አከ ጋንፈ ገበርሳሰ ጀባቲ እሳኒፍ እንፈጭሴ ያዕቆብ ረቲ ሆንን ዱበተምነ እስራኤል ረትሲ አያን ኔደምነ አሞ ዋይ ያዕቆብ ፍዮክስ ዋይ እስራኤል ከንዱበተሙ ዋንተ ዋቀዮ ጎዴ ላላ ከነጀዳ ኩኖ ሰምንሱኒ አከለንጫ ራቲ እንካ አከለንጫ ኦፍ እንካሳ አከለንጫ ኦል ኦፍ እንካሳ እሰደምሴ ቀበቴ አመኛቱቲ ይገ ሰቀለመስ ሐመዱ ጉቲ እንጪሱ ጀዴ አሜን። የእግዚአብሔር ስም የተመሰገነ ይሁን። ማቃኑ ማቀየው ከነብዩም ያጣው የገባችሁ የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። ወርሰንተኒ ነጋን ክርስቶስ ኢየሱስን ዶካታ ያነበብኩት የመጽሐፍ ቅዱስ ክፍል ያለው በዘሁልቁ ምዕራፍ 23 18 24 ነው። እዶኒ ኩታ መጫፋ ድብሴ ሴራ ለቆምሳ በቆና ቁደሰድ በቆና ደምሰዲ ለቆምሳ ቁደሰድ ያንገደኔ አፍሪቲ ነምበርስ ቻፕተር 23 ቨርስ 18 ስሩ 24 የአርስቱም እንደዚህ ይላል። ማተርሬንሳ ከሴ እግዚአብሔር ያለውን የሚያደርግ ዋቀዮ ዋንተ ድበተ ከራወቱ የተናገረውንም የምፈጽም አምላክ ነው። ዋንተ ድበተ ከራወቱ ዳዋቀዮ እግዚአብሔር ያለውን የሚያደርግ ነው። ዋቀዮ አንጀ ከራወቱ ከእግዚአብሔር አፍ የወጣ አይቀጅም። ዱቢና ዋቀዮ ራቦ እንጂ ጂሮ በእግዚአብሔር አፍ የተነገረው እግዚአብሔር ቃል መቼም ቢሆን ማንንም ሊቀይር አይችልም። ዱቢ ዋቀዮ ድበተ ከነም ጂጂሩ እንጂ የነገስታት ቃል ይሻራል። ዱቢ ሞቶታን ጂጂሮ የመንግስታት ቃል ሊሻር ይችላል። ዱቢ ሞቶታ ከድረሙ ደንዳ የእግዚአብሔር ቃል ግን ለዘላለም አይሻርም። ቢዋቀዮ ገሩ በራን እንጂ ጂሮ ክብር ለእግዚአብሔር ይሁን። ዋቀዮ ፍና የማይለወጥ የእግዚአብሔር ቃል ነው። እንጂ ጂሮ ነው ቢዋቀዮ ከእግዚአብሔር አፍ የወጣው ቃል አይለወጥም። ቢዋቀዮ ቲባዬ እንጂ ጂሮ ማንንም ሊቀይሩ አይችልም። እኔም ቶ ጂሮ እንዳንደው ከእግዚአብሔር በላይ ባለ ስልጣን የለም። ዋቀዮ ቲ ኦዲቲ ካን ሞት ማዮክን ታይታ ቀቡንጆ እግዚአብሔር በላይ ዙፋን የለም። ዋቀዮ ወልቲ ተሶ ከምብራን እንጂ ከበለ እግዚአብሔር ዋቀዮ ትብልብና ታው በስፍራ ላይ ይነ ተናገረው ኢትዮካ ጋር እንዲካ ነዱበት ባላቅ እስራኤላውያን ማለት ነው።
በሞአብ ምድር በራስ ጓዙ ሰምን እስራኤል የሙሳኔ ከራ ለፈኦና ሞአብ ረይሮ ሳንዴ ማጅራን በዛን ጊዜ አንድ ነገር ገጠማቸው ዋን ተቆጥ ሰሙደት የሆነ ነቢይ ነበር እሱ ያርገመው ሁሉ የተረገመ ነው የሚሆነው ራጃ ቆጅር ካይኒ አባሬው እንደሞ አባ ካናባራ እሱ የባረከው የተባረከ ነው የሚሆነው ወንተኔ ቢሰስ ከኔ ቢፈመታ ስለዚህ ባላቅ የሚባል ነበር ባላቅ የሞአብ ንጉስ ነምጭሲ ሞቲ ባላቅ የደም ካኒ ሞቲ ሞአቢ ቱሬ ባላቅ የደም እዝበ እስራኤል እንድረግማቸው ሰብ እስራኤልን አካ አባሩፍ በላምን ገዛ በላም ነመጀረሙ ቢት ነገር ግን በዚህ ስፍራ ላይ እግዚአብሔር በላምን ተቋቋመ አታው መለዋ ቀዮ በላምን ዶክነት ዋቀዮ ቲሞም በመንገድ ላይ ሲሄድ ከራራቱ ደማጅሩ እንደዚህ በላም እየሄደ ሳለ ማለት ነው ቶ በላም በላም ደማጅሩ አህያው መንገድ ላይ ሄዳ አለንቀሳቀሳለች ሀረን ሳከራራቲ እንዲያ ሙጀተ በላምን የተሸከመችው አያ አለድማለች ሀረን ንራታ እንዴ ሙጀተ እየሄደች ማለት ነው እቶ ማደምቱ ከዛ በኋላ መጣት ዳብጀን ድዱር እርቆተ ከዛ በኋላ አያ አፍ ሰጥቷት እግዚአብሔር ተናገራት ሳምቦደ ዋቀዩ አፋን ረባ አፋን በኔቢ አረኒ ድባት ለምን ነው የምትመታኝ ብላል ማሊፍ ነርኩጣ ጀት እስከዛ ድረስ እኮ እኔ አንተ አገልጋይ ነበርኩ አለች ሀንገራት ሲፊነ ጀመን ቱሬ ጀት ምስጥሩ እኮ እንደዚህ ነበር እቺ ዲንገ ወቀስቶ በጣም ፊት ለፊት የእግዚአብሔር መልአክ ቆሞ ነበር ፉልድራ በላሚ እርገማው ጋር የጣበተ እቱ አያው አይታለች አራቲን አርግተቲ በላም ግን ለማየት ተሳ ነው በላም ጋር ወርጉ እንደንደኝ ከዛ በኋላ ሳምቦድ ምክንያቱም የእግዚአብሔር መልአክ እንደዚህ ብሎ ተናገረው ለበላም እርገማን ዋቀየስ በላም ይተከስ ጀዴ ሰፊዞ ማለት ነው ጉራዴን ከተቀበተ በበላም ፊት ለፊት ወጣ ፉልድሮ በላም ናበተ ለምንድነው በላም ፊት ለፊት ወጣው ማሊፊቲ በላም ድራበት በላም የእስራኤልን ህዝብ በላም ሰበ እስራኤልን ለርስቱ የተለየውን የእስራኤልን ህዝብ ሰበ ከኩዳን አደበ ለረግም ወጣ አባሩ ራበ ሊያሳጣቸው ወጣ አብሲዙ ራበ እግዚአብሔር ግን መልአኩን ልኮ ማለት ነው ዋቀዮር እርገማ ሳይርገ በመንገድ ላይ ተቋቋመ ከራረት ቲሞን አታደርጎ ማለት ከነንጎት ጀሬ መርገም አትችልም አለው አባሩ እንደንደሰ የፈለከው ማድረግ አትችልም አለ ዋን በርባደጎቹ እንደንደሰ በምንም ነገር እነሱን ላይ ምንም ነገር ማድረግ አትችልም አለ ዋን ወጥቆ ሳይረትኮቹ እንደንደሰ ይጀል እነን መላእክቱን አቆሞ ማለት ነው እርገምችስ አበተ መላእኩም እንደዚህ አለው ላይ በላም እርገምችስ ምንና ያውን የምትመታት አለ እርገምትችስ በላም ይነከስ ይደ ማሊፈረትል ቁጣ ይደ አያው ባትኖር ኖር አንተ በሰይፍ ተቆርጠ ነበር አለ እቱ አረቲኒ እንጅራኔ ታቲ ቢላ ካናኩ ተምቴ ትርተ ጀ ከዛ በኋላ ሳምቦድ እግዚአብሔር ሁሉን ተናገረ ወቀየዋን እንደማርበት እኔ ምንም ብቻ ነው የምትናገረው አዋን መንጀር ድበት መሄዱን ተሄዳለ ዴሞኒ ደምታ ነገር ግን ከኔ ታዘዝኩን ብቻ ነው ማደግ የምትችለው ደርዋንት ማንሲያጀ ድዋጎ ተጀ ከዛ ውጪ ሌላ ነገር ማድረግ አትችልም ማለት ነው። ኢሳም አጭ ከምድራጎቹ እንደነሰ የበላቅን ተልኮ መፈጸም አትችልም ማለት ነው። እርገምሳ ዮካን እርጋ በላ በላቂ ወጀቹ እንደነሰ ከዛ በኋላ ሳምቦድ ቁጥር 18 ላይ እንደዚህ ይላል ለቆብሰ ቁጥር 18 ላይ ተከስተ መናገር ጀመረ ዱባቹ ወይገለ ምክንያቱም ከእግዚአብሔር ዘንድ ትእዛዝ ተቀበለ ሰባምን ሳዋ ቀየ ቡከራቲ እንዳነሳሱ ለረግማቸው ነው ወጣ አና ካውምስ ሳይ አባሩ ራፍቀይ እግዚአብሔር ግን አልፈቀደም ዋቀየ ገሩ ነያ እንደዚህ ያለ አከስጀ ባላቆይ ተነሳስማ ባላቅ ካይቲ አገይ ባላቅ ማለት በዛን ጊዜ የነበረው የሞአብ ንጉስ ነው ባላቅ ጀቹኒ የሮሰነት ከምቱሬ ሞቲ ሞአብ እነዚህ ሞአባውያን ማለት ነው
ወሪ ማ ወንኩን የእስራኤል ህዝብ ጠላቶች ነበሩ። ዲነ ሰባ እስራኤልቲ አሞን እና ሞአብ እንደተወለዱ መሰላቸው። አሞኒ ቢ ሞአብ ተምቲን አለ ተሲፈካል የሎጥ ልጆች ነበሩ። ጆለሎጥቲ ምን አደረጉት? ማልጎራ ሲፈካል ሁለቱም ከሎጥ ነው ያረገዙት። ሎጥ ተኝቶ ሎጥ መጠጥ ከጠጣ በኋላ እሱን ካሰከሩት በኋላ የመጀመሪያው ልጅ ከሱ ጋር ተኛች። በሁለተኛው ቀን ደግሞ የትንሿ ልጅ ከሱ ጋር ተኛች። ስለዚህ የመጀመሪያው ሙአብ ከመጀመሪያው ልጅ የተወለደው ሙአብ፣ ከሁለተኛው ደግሞ የተወለደው አሞን ነበር። ጆለን ኩኒ ሙአብ ወረጀራ ማንጀቹ ኢሳን ኩኒ ሎጢ ጆለንሳ ጆለን ርባ ለማ ሸማራ ለማ ቱራኒሩ ሎጢ መቼሰኒ ሸንጀል ቀባዳ አባታችን ዘረለምና ዘር እናስቀርልን ብሎ አባ ኬኛ ነሞተን ቀምኑ ዮኪኒ ጎዘን ቀምኑ ሸኝኑ አፍተን ቀምኑ ጀራኒቱ አባዛኒራ ወረምጫ ጎረታኒ ዳይቾ በትክክለኛ መንገድ ሳይሆን ከራስሪ ራንከንታይ በሽንገላ ኢትፋቄ ሱራን ወራቅላታኒዳ እነዚህ ሁሉ የማን ጣላቶች ነበሩ? ኢሳንኩን ዲነ እኛ ትራኒ የቃል ክዳን ህዝብ ጣላቶች ነበሩ። ዲነ ሰበከኩ ትራን እስራኤልን ይቃውሙ ነበር። እስራኤልን ሞልሙ ትራን በቃል ክዳን ተወለዱማ ከኩዳይ እናልነካ ቃል ክዳን ጠብቋል ተወለዱማ ከኩዬ ገኒ እናልነካ ከዚህ የተነሳ ከራንጋን ጋር እነዛ የተወለደ ሙአብ ማለት ነው ኮኒ ጣላተ ኮኒ ሙአብ ጀቹ አገርስ ከሚገዛ ድረስ አምገብየ ቢቱት ብዙስ ከህዝብስ ከሚሆን ድረስ ሰባባ ያንገተውት የእስራኤልስ ህዝብስ ከሚገራደር ድረስ እስራኤል ይንገመር ሞት ታላቅ መንግስት ነበር። ሞቱማ ጉዳይ በዛ ስፍራ ማለት ነው እዶ ሰነተቹ የእስራኤል ህዝብ አልተቀበለም። ሰባ እስራኤል ይን ሲመን ከዚህ የተነሳ በልአምን በነሱ ላይ ገዛባቸው። ከራራንካን ከይ በልአምን ሰዓት ቢት የእግዚአብሔር መላእክ የእግዚአብሔር ግን አልፈቀደም። ዋቀዮ ገሩን አያም ቁጥር 18 ላይ እንደዚህ ይላል ባላቆ የተነሳ ስማ የሴፎር ልጅ አደምጠኝ ይላል። ለኮብሳ ወደ ሰደቲራ ከስጨ ባላቅ ጠገፈት ኤልማ ሴፎን አገፈት ጀረ አሰተን እናገረ ዘን እግዚአብሔር ሰው አይደለም አለ። ሶበር በጭራ ዋቀዩ ኢልማና ማሚቴ አሰተን እናገረ ዘን እግዚአብሔር ሰው አይደለም ዋቀዩ ሶበር በጭፉ ኢልማና ማሚቴ ጀደ ይጸጸትም ዘንድ የሰው ልጅ አይደለም አለ። ጋቡድ አፍ ሞስ ኢልማና ማስሚቴ ጀደ ዛሬ ወገኖቼ አረስ ፕሮቶኮ እግዚአብሔር ተከለኛ መልአክ ነው። ዋቀዩ ዋቀ ስርዳ የተናገረውን የሚያደርግ ነው። ዋንደበት ከራወቱዳ ያለውን የሚያደርግ ነው። ዋንጀሬ ዋን ራወቱ የተናገረውን የሚፈጽም አምላክ ነው። ዋንተደበት ይሰራወቱዳ ዋቀከሲቴቹ እነሆ ለመባረክ ተዛዝን ተቀብያለሁ አለ። ኤብሱራፊ አየማ አርገጤ ረጀዴ ዋቀየ ብራቹ አንተ የተናገርከውን ሳይሆን አለ ከራደበት የቱንታ ኢኒጀዴ ለመርገም ሳይሆን አባሩ ፍቱን ታይኒ እግዚአብሔር አንደበተን ቀይሯል አለ። ዋቀዮ አረበኮ ጅጅሬ ሐሳበን ቀይሯል አለ። አደኮ ጅጅሬ የንራይ ቀይሯል አለ። ሁለተኮ ጅጅሬ ላይ ነይ የፈለገ ነገር ቢሆን እግዚአብሔር ያለውን አደርጋለሁ። ዋን ፈጣን ለዋ ዋቀዮ ጀሬን ቆራጀሬ እግዚአብሔር ነው የምበልጥብኝ አለ። ዋቀየቱ ጫላ አይደል አንተ አትበልጥብኝም አለ። አትናን ጫልቱ ጀሬን ምንም እንኳን ጉዝ ብትሆን አለ ማሞቲ መለና አታትዩ ምንም እንኳን አገር መሪ ብትሆንም አለ። ቢየዮ ገገስተዩ ምንም እንኳን ወርቅ ገንዘብ ብትሰጠኝም አለ። ብሬድ አፊ ወርቀዮና አላተለ ጀ እግዚአብሔር ይበልጥብኛል አለ። ዋቀዮና አፍጫላ አይደል እግዚአብሔር ከሁሉ በላይ ነው አለ። ዋቀዮ ሁሉ ማውሊዳ አይደል ደስላል ባየና ማተተላ እንደዚህ ሰው ከነገስታት ጋር ስታገል ናሞተከስ ሞተታ አከሲ ከእግዚአብሔር ጋር ሆኖ ዋቀየ ወጅን ተኤ የንጉሱን ሐሳብ
ከጥቅሙጭ ማድረግ ጀቸ ሞቲ ሰና ወጅረከኑ ለጎቹዳ እንደዚህ አረ ለመባረክ ተዛዝን ተቀብያለሁ ኤብሱራፊ ሃየመ ፍራጥ ኤራ እርሱ ባርኳል አለ እን ዋቃ ኤብሴራ ህዝቡን ባርኳል አለ ሰበከና ኤብሴራ የተባረከው ልጅ መርገም አትችልም አለ ሰበ ኤብፎማ ካ ባሩ እንደንደስ ወይ እኔ አለ እባርካቸዋለሁ አለ አንና ነ ኤብሳይሬ ምክንያቱም ህዝቡ ኦሬዲ ተባርኳል አለ ሰበምንሳ ሰምኒ ኤብፎማ ይረደ የእግዚአብሔር ህዝብ ማንንም ልረግም አይችልም ሰባዋ ቀዩ ከምንት ከምን ሊያባሩ እንደንደው ከበለ እግዚአብሔር ይሁን ዋቀዩ ልፍናቶ ባይቆብ ላይ ክፋትን አልተመለከተም አለ ያይቆብ ረጥጀልን ነገረደ እሱ ባይቆብ ላይ ክፋትን ለማየት ጥር ነበር እንጋ ያይቆብ ረጣማር ጉራ አበር ባደቱ እንደው ማለት በሬ መጀመሪያ ስናገር ፈርቶ ማለት ነው ባላቅ ሳንድሮዩ ባላቅ ሶራቴቲዩ በሬ ለመለመውን በሬ ለመለመውን ሳር እንደምጨርሳለ ቆቲዮን መርገለልሳ ቆማፍቶ ይህ ህዝብ እንደዚህ ነው የሚያደርገው ሞአብ እንደዚህ ያደርጋል ብሎ ነው የተናገረ ሳምኒኩኒ ወረሞ አብ ይከስጎረጀ ሶራቴ ብሎ ነው ሳንድሮ መጀመሪያ ሰው በጣም ፈርቷቸው ነበር ቀቦ ጀልቀበት ሶራቴቹ በሬ ለመለመውን ሳር እንደምጨርስ ቆቲዮን መርገለልሳ ቆማፍቶ ይህ ህዝብ ጨርሰናል አለ ሳምኒኩኒ ነው ፍጣይ ላይ ስለዚህ ምን ማድረግ አለብኛል መርገም አለብኛል ካናፍ ማልጎቹ ትኖረጅራታ አባሩት ትኖረጅራይ በጣም ምን መግዛት አለብኛል ካናፍሲ ሞ ባላሚኒ ግቱን ቀባይለ ባላም ግን ከእግዚአብሔር ወገን ሆነ ባላም ገሩ ወንታው አቀዩ ጀደ ጎደ ባላቅ ያለውን ሳይሆን ወነ ባላቅ ጀደቱን ታይ እግዚአብሔር ተናገረውን ወንታው አቀዩ ልበት ስራ ላይ ያዋለ ነበር ጅሩ ረካናል ጀቱል በእስራኤልም ጠማማነትን አላየ ማለት እስራኤል ረት ጀልነ ነገር ጀደ አምላኩ ከርሱ ጋር ነው አለ ዋቂሳ ሰዱ ጋር አይደል የእስራኤል ህዝብ እኮ ተራ ህዝብ አይደለም አለ ሰምኒ እስራኤል ለሙአከስማ አዲም ይሄደ እግዚአብሔር ከርሱ ጋር የሆነ ህዝብ ነው አለ ዋቃ የቀን ሰዱ ጋር ይሩ ሰባከስ የታደለ ህዝብ ነው አለ ሰባ አያነ ይደል የተመሰገነ ህዝብ ነው ሰባገለተ ይፈመ ምስጉን ህዝብ ነው ሰባ ይብፈመ ይደል የንጉሱ ምልልታ በመካከላቸው አለ ያለ ኢሊሌን ሞቲስ ሳንግዱ ይችላል ከበለ እግዚአብሔር ይሁን ዋቃ የፍትናተው የነገስታት ንጉስ የሆነው እልልታ በነሱ ዘንድ አለ ሞቲ ሞቶታ እንዴ እልልን ሳንግዱ ይችላል እግዚአብሔር ከግብጽ አውጥቷቸው አለ ዋቀየ በየግብጽ ያባሰ ከባርነት ቤት ያወጣቸው እግዚአብሔር ነበር በየገርቡማ ተከባሰ ዋቀየ ጥሬ ጉልበቱ ምላል አንድ ቀን እንዳለው ነው አለ ዋቀየ አንድ ቀን ኡምኒሳ አከጋምፈታ ገፈርሰ ጋንፈቶ ቆቀቡት ይጀል ባይቆብ ላይ አስማት አለ ማለት ያይቆብ ረቲ ሆዲ ነው ጀቶ ሞርት አለ ማለት በእስራኤል ላይ ሞርት አለ ማለት ያይቆብ ረቲ አያኒ ነዱ አያና ይዱ ነው ጀቶ ህዝቡ እንደ እንስታን በሳይ ቆማል አለ ሰምኒሱኒ አካ ለንጫ አላቲ ከይ አባታይ እንደም በሳም እናሰራለ አካ ለንጫት ሲንካል እንደም በሳም እናሳ ያደረው እስኪ በላ ድረስ እሳ አደንዚ አንገበሎ አንገኛቱት የገደለው ደሞ እስኪ ጠጣ ደስ አይተኛ ማለ ዋንታ አጀዘ ዘና ሞዲ ገንገሩት ይረፉ ጀል አላ እንደመስል ያለ ሳልፋም ይቲን ጀል ታዚስ ብጋር መዋጋት አስፈልግ ማለ ሰበከና ወጂ ወለሉ እንደንዳ ሞል ስለዚህኛ ደሞ ካናፊስ ነው ይሞ ወደ አዲስ ክዳን ስንመጣ ገረከኩ አራት ይሮ ከዚህ ምንድነው ምንማረው ማል ከረራብራ ዛሬም ጣላት አይተኛም ያረለዲን ይረም ቅዱሳንን ቁልቁሎት ይምረግሙ ብዙ ሰዎች አሉ ቁልቁሎት ወሪ አባራን ባየቱ ይችላል ለረግሙ ወጡ ብዙዎች አሉ አባሩ ከምባን ባየ ይችላል እግዚአብሔር ግን ስለወደደን ዋቀየ ገርዋን ጃለተ እንደውም በአዲስ ክዳን ላይ እንደዚህ ብሎ ይናገራል ከቋራ ግስጥዩ ከሰደ ልባታ በዚህ ሁሉ ከወደደን ከተልቅ ፍቅሩ የተነሳ ይላል ከነራን ከንከይ ከንዱ ጃለተ ጃለለሳሰ ጉዳራን ከንከይ ካሸናፊዎች እንበልጣለን ይላል ወረሞን እንድማዩን ይጫላ ይላል በዚህ ሁሉ ከወደደን ከተልቅ ፍቅሩ የተነሳ ይላል ከነውን እንድማራን ከንኒ ጃለተ ካሸናፊዎች
እንበልጥ አለን አለ ወረሞ ነው ንጫለ ጀለ ስለዚህ ጣላት የፈለገ ነገር በእኛ ላይ ሊሰራ አይችልም ካናፊስ ዲኒ ማንበርባር ነው ተጀጁ እንደው እርግማኑ በእኛ ላይ አይሰራም አባርሳን ሮት ነው ጀቱ እርግማኑ በቅዱሳን ላይ አይሰራም አረብሳ አባርሳ ቁልቁል ተረት ነው ጀቱ ለተለየው ለግዝ በእግዚአብሔር ዝብ ላይ ሟርተለም ሰባዋ ቀዮት ይፈዳን ባይረት ሟርት አይሰራም ድግምት አይሰራም አያነ ሄዱን ሞርቱን ይነጀቱ ሰይጣን ዝም ብሎ ነው ምደግሞ ሰይጣን ይጨል መጀደቱ ጥባ ዝም ብሎ ደጋሞችን ተጠቅሞ ጣል ባላኒ ወራ ቅዱሳን ይሳደባል ወራ ጥባራን ይፈየደሙ ዳን ቁልቁል ታባራ ዝም ብሎ ይራገማል ጣል ማን ያባራ እርግማኑ ግን ወደ ቅዱሳን አይደርስም አባርስት ከገር ቁልቁል ታን ነው በቅዱሳን ሰፈራ አልፈም ገንዳ ወራ ቁልቁል ታዩን ጋር በክርስቶስ ደም የተገዙ ሰዎች ኢየሱስ ይኖር በተማን አስማት አይቋቋማቸው ጤባር ሳንረት ነው ጀቱ ድግምት አይቋቋማቸው ጤባር ሳንረት እንዳለኩ ድግምት በእኛ ላይ አይሰራም ድግምት ንረት ነው ጀቱ አስማት በእኛ ላይ አይሰራም ዮኪን አያነ ሄዱ ጤባር ሟርት በእኛ ላይ አይሰራም ጤባር አዳግራ ንረት ነው ጀቱ ሁሉ ግዜ ጣላት ይሟርታል የራውን ማ ዲን ይባር በእኛ ላይ ግን አይፈጸምም ኑራት ጋር ወራውት አለ እግዚአብሔር ካንቱ ያደርጋል አቀዩ ከወይም ባፍኔ ቆጣ የጣላትን ምክር እግዚአብሔር ካንቱ ያደርጋል ወጂ ዲናራ ወንገቲን ቀምኔ ቆጣ የክፎችን ምክር አጠፋለሁ እንዳለ ሐሳባቸው ወደ ኋላ ይመልሳሉ እንዳለ ጎርሰ ወረጀል ኦታራ ገዱባት ሰከገቲን ቀምኔ ቆጣ ገዱባት እንደምሳይ የባራ ቃል ግን አጸናለሁ አለ የትክርች ኮቲ ገሩ ናንጀ የመልእክተኞችን ምክር ግን አጸናለሁ አለ ጀጨ ወራ ወጀቶ ተቆጥ ይገሩ ናንጀ በይሰለ ያይዛብና ሳብ እግዚአብሔር ያፈርሳ ጀጨ ወራ ኦርሞታዋ ቀዩኒ ዲካ የእግዚአብሔር ቃል ስናገር ድብኒ ዋቀዩ የሙድባቱ ያይዛ በማልክቶች አጋንንቶች ናቸው ይላል ወሪ ኦርሞታ ካንሳን ዋቀፈታኒ ሰይጣን አይ አፋላቸው አይናገሩ ማለት አፋን ይቀቡን ድባታን አይን አላቸው ማዩም ይጀለኒ ቀቡን ይላልን እነሱም የሚያመልኩ ሁሉ እንደዚህ ሆኑ ይላል ወር ከነ ዋቀ ፈታና ኩመሳኒ አታንጀና የኤግዛምስ መተመሰገነዩም ማቃን ዋቀ ያይብፈው ዛሬ ጣላት አረዲኒ በተለያየ መንገድ ቅዱሳን ለከብ ይችላል አለዳግራር አንዲን ቁልቁል ተመርሱዳ እንዳደኝ ግን የኤግዛምስ ብ ምንም ሊያደርግ አይችልም አታው ማለት ሰባዋ ቀዮ መተቆጎቹ እንደንደው የእግዚአብሔር ህዝብ ሰምኒዋ ቀዮ በውስጡ የእግዚአብሔር ክብር አለ ከሰሳ ኡልፍነዋ ቀዮ ትጅራ በውጭ ደግሞ የእሳት ቅጥር አለ ናኖዛ ሞደላ ቢዳጅራ ወዮ ሊያጋንንት ሲዱ መሰይጣና ጠንቋይ ዝም ብሎ ነው የምለፈው ኦ ወርጥ ይባራ ነከረ ማትጆር ጠንቋይ ዝም ብሎ ነው የምናገሩት ወርጥ ባራ ነከስ ማትዱባት ከንግግራቸው አንድም ነገር አይፈጸምም ዋንነስ አንደበተን ከሳዱ ቢሳንከ ያዋንት ተቆይራው በእግዚአብሔር ህዝብ እነሱ የምናገሩ ምንም አይፈጸምም ሰባዋ ቀይሩት ከሳንደበተን ተቆለይራውት እግዚአብሔር ተናገረው ነገር በህዝቡ ላይ ይፈጸማል ወንቲ ዋቀየ ድበተ ሰባሳፊራውት እግዚአብሔር ያለውን ያደርጋል ዋቀየ ዋንተ ድበተ ነራው ዛሬ ወገን እግዚአብሔር ባንተ ላይ ያለውን ነው ፍሮተቆ ዋቀየ ወይ ከሰማልጀ እግዚአብሔር ግን ያለውን የሚያደርግ ነው ዋቀየ ገርዋን ተደበተ ወራው ደጋሚዎችም ቢበዙም ወርጥ ባርቶኒዮ ባየተ ነው ምድር በጠንቋዮችም ብትወረርም ወራያነ እድነ ዘነ ቢለፋ የጉተም ተዩ አጠገብና አጠገብሽ ጠንቋዮችና ሟርተኞች ቢኖሩም ናኖከ የወርጥ ባርቶኒዮ ባየተ ነው እግዚአብሔር ያለውን ያደርጋል ዋቀየ ዋን ተደበተ ራውታ ለጠላት አሳልፎ አይሰጥሽም ቲነ ከትራውታ ይስላ ለጠላት አሳልፎ አይሰጥም ዲነ ከተ ደፈርሰ ይስላል ምክንያቱም እግዚአብሔር ካንተ ጋር አለ ሰበም ንሳ ዋቀየ ስዱካጭራ የእግዚአብሔር ግርማ ሞገስ ካንተ ጋር አለ ሱራፍ ሲምቦን ዋቀየ ስዱካጭራ የእግዚአብሔር ግርማ ሞገስ ካንቺ ጋር አለ ሱራን ሲምቦ ዋቀየ ስዱካጭራ ጣላት ያሰበውን ማንቺ ላይ ሊፈጽም አይችልም ወንተ ዲኒ ያደረጥራውታ እግዚአብሔር ጣላትን ሐሳብ ካንቱ ያደርጋል ዋቀየ ያደዲና ነከወይም ባ ያይዛብን ምክር ያፈርሳል ጎርሶሮ ኦርሞታላ እንዲካ የእግዚአብሔር ቃል ስናገር ዲ ዋቀየ ጋፈረበት ወጥመዱ ተሰበረ እኛ ማመለጥንላ ከየች ዝንጨንስ ደበርፈነ ይራጀራ ወጥመዱ አይቀርም ሁሉዘ ከዮን እንጫው ይሮባይ ወጥመዱ ላይ አይቀርም
Kiyon yero baye inni bam. Alatun gizawat amari askamata. Din yero undu magaru kiyoka. Asphalt te askamata enda masala chulanya. Nuti blava awal kata nufka ayo. Oru nagar andim kan lat alat lanya aswaakam. Yero kami ville dre bare dar nufka. Alat demo maratno. Lucifer mitta kamo sochinno. Egar mo Lucifer leka ini tifaya demo ilmu mana mati. Nasun thada kamo jachwar argal. Egar sanu manar ka gorat. Anda betah melasa cunet tak kamal. Arab sana itu leni fayyad. Asaba cunet tak kamal. Yada sana itu leni fayyad. Mekra cunet tak kamal. Gor saya ada dubi sana itu leni fayyad. Ekzaver gun wat madi ni sabral. Wah kayu garu kayu jabsa. Zare bakor dusan fil lebih ti alle yatin yamanet wat mad. Harap ur kollo da dura kan jiratu. Yes arabit geta ekzaver le sabr. Kiyo kami le najirate. Yenin kal lanche thanagroal. Absur abdi le dubi kanai rakhi. Yenin kal lanche thanagroal. Dubi kan asif dubi te politik. Kebal le ekzaver yun. Wah kayu tibul penato. Selesai. Karafis. Yet alatan zaca atsmo. Soda cisa dina inna gifatina. Kagran nak kanyi yemukomo. Kagran nak kanyi kamicho kat alat dem selik. Pita mergerra kan iyu iya dinar. Yemit abik ekzaver alle. Wah kasasi ego tuh ala. Ekzaver jin bantel ayu zauzal. Har kasas radris. Ekzaver bay judak gifal. Wah kayu har kasatin sidak ger. Ekzaver baguya utan menematon. Baba wa kayo jalatate wanto kontatu. Ekzaber shafanal it abbekal. Wa kayo si aguga si ega. Kabel ekzaber yun. Wa kayo tibul finnata. Ekzaber mit abbek amlakno. Wa kayo egur. Israelin mit abbek? Israelin kan ego. Ay tanyam. Irraf. Ankalap amlal. Imugus yata. Zare nyan mit abbek amlak? Haraga kan wego wa kayo. Ay inkalafam. Ankalafam. Imugu. Ekzaber aitanya. Wakai rafus. Selanya negar ekzaber tanya tu aikam. Wae kenya wakai gua yang tu kerafin. Hul gze ekzaber tu bakal lekanya negar. Jero undu ma ekusi wakai nunjira. Ekzaber le Dawud bicara le merenya wono. Dawud ru warafitiu tisetemiti. Len nante nala ne ekzaber renya wono. Isini ville ana ville wakai yo tisse. Ekzaber renya cunno. Wakai yo tisse kenya ta. Kebal ekzaber yo. Wakai yo bulfinna ta. Ekzaber ya Dawud baca amala kahirilam. Wakayo wakai Dawud dua smith. Zarem yang ni amala kono. Nanti filera. Lesbu ekzaber alanya thano. Arumalle wakayo. Ekzaber lesbu zarem gashano. Harralle sabasa wakayo gacana. Abraham bafarlag ze. Abraham gawasadate. Unethana itu. Uhalo talale. Gran naik anya itu. Bitamir galale. Watto gabto. Olegiseni gabai. Bafarlag ze. Gawasadate. Edime mana itu. Umuri salale. Shimgulen nana itu. Lulu masalale. Mudar badawan itu. Lafo ona itu. Bafarlag ze ekzaber ndazialle. Gawasadate wakayo kasanje. Abrahamin ekzaber ndazialo. Abrahamin akkasse. Attafralo. Salatinje. Ene lante gashane nyalo. Ani gachana ketiyele. Ene lante gashane nyalo. Ani gachana ketiyele. Ye ay warse male. Kun sin alu jere. Ye Damasco soy warse nyarale. Nammi Damasco kunnat ala jere. Ye wat at warse nyarale. Gurbarer gagesi kunnat ala. Ye gulbatam warse nyarale. Gurbarum nakabu kunnat ala jere. Ene manem maidallo male. Ane umayu bitiye. Zavargin ye ay warse male. Wakayu garuka sera. Nagargin ale. Ante ala wakko. Ate kani bene. Bene yono. Kana bukete. Ene akarkut. Ka gulbatam wata. Kan umna keti. Semua isyak atau vale? Mak ansa isyak kan jadi. Aun lantegus alone? Amma sih fakar nta. Sefas amgil lantegus amiono? Ya murau wata makaru sih. Isyak kan teh wala dalale? Isyak sirratin. Selesai. Ayuar semale. Kanaf ini ku sinar. Ya mutfara ayuar semale. Kanaf kasurat sinar. Ya mutsaga ayuar semale. Wanta tisatu sinar. Kebal lekzabarun. Wakayati bulfin. Abraham lekzabar amman elal. Abraham suwaget thamane. Serka mana tak kau terlalat lah. Ajar mati lelaka. Zare mukzabar itu nak garun negeri ada lagi. Wah kau yang harrah lewat terlibat ini. Mana mungkwa? Tahu kuacin? Benafas bekerja mungkwa? Bidung kita leyo lesamar pula. Jangan na orang nafasim bagiran na bagai benorim. Bubi afkal lesu bi tamar kaki nyerat lelai. Yo jauh na ya orang nafas getaiwano, wemnugusewano. Bagai lesapi bubi abogren. Yesus kan nyagar selalle. Yesus wanu duka jeruf. Menem liar raga naik cium. Mana tak korang kacun denda? Bazen menem liar lu tengah koroj, menem liar raga naik cium. Wanti biar lepas raja wanu kacun denda. Mungkin atom, ekziaber kanya agar selalu. Wanita yang duka sama macam tu. Lepas itu menem liar raga kun? Malik wan tak korang kara ni? Selalu lama ibu ekziaber kerja tu selalu.
karo waqa yus barbara ke zwani yexaber tibaka benya selebezza egum sewa qa yanu bayet egzaber bemiratuna becherinsu selemkatelen arara saati fi tole saati waqa yanu miratuna cherinatu selalekebbin tole saf garramu mansa wan bayetu hul gize yironta men mannonim wanta kontan hul gize men mannonim yoro rokam around my wantan zare egzaber betale manga tanagarachu soch አራከራ ዳገራን ወቀዩን ሲል እግዚአብሔር የሚፈጽም አምላክ ነው ወቀዩ አከራ ወጡ ሁልጊዜ የምትሰሙት እንደማይፈጽም ነው የሮንደዋ ሲትደጋም አከዋንተም ራወተ ሁኔታ ስታይቱ ሁኔታውን ስታዩ ፈሪዎች ናቸው አሃሉተ የሙላልተን ሶዳ ኢልሶራት ያሞኔጂ ከነሰተው ሰነስ እግዚአብሔር ተናገረውን ተወርሳላችሁ ወቀዩ አንተ እስኒብዱበት ሰናን ይዳልቱ ያለውን ይፈጽም አለ እግዚአብሔር ወቀዩ አንተ በተኔ ራወ አስማት በእናንተ ላይ ሰራም ጥባር ሲንትኖ ረትኖጀቱ ሺግዘ ቢደግሙ ሲያ ኩማተባለን ንራ ሰውት አሰልፎ ቢደግሙ ለልተተ ዛኒዮስ ንራቲ ፓደባባ ላይ ወጥቶ ቢረግሟቸው ፉል ድረቲ ባኒዮስ ንራብሳን ዮስ ያ እርግማን በእናንተ ላይ አይሰራም አባርሱ ዘይራት ነጀት እግዚአብሔር ግን እርግማኑን ወደ በረከት ቀይራል ዋቀዩ ገሩ አባርስቸት ገራ ኤባት ጅጅራ እግዚአብሔር እና ችግሩ ወደ መፍቴ ቀይራል ዋቀዩ አለ ተጅራኒቲ ገረሂ ከማት ቢታ ዲያብሎስ ለናንተ ያስቀመጠውን ወጥመድ ዲያብሎስ ኪዮ ይዝኒቲ ካይሳ እግዚአብሔር ደሞ ለናንተ መሸጋገር ያደርጋል ዋቀዩ መስኒቲ ርቅጨ ጎዳ አላዝም ብሎ ነው መለፋው ባዲና ከማን ጆራ በእግዚአብሔር ጽ ያለው ነገር ስላለ ሁሉ ግዜ ጠላት ወጥመዱን ዘረጋል ይሳያ ደባቀዩ ከሰዋ ጅሩዋን እንደ እግዚአብሔር ደሞ ወጥመዱን መንገድ ነው የሚያደርግላችሁ ዋቀዩ ሞጋ ኪዮ ሰነቲ ከራሲኒ ይጎዳ እግዚአብሔር በወጀብና ባሮን ፈስት መንገድ አለው ይላል ዋቀዩ ቀለሰ ከሰስ ቡቤ ከሰስ ደምናው ሜግሩ ትብናቸው ይላል ድስለ አወራ ሚለሳት ይትጀ እግዚአብሔር መልካም ነው ይላል ዋቀዩ ጋሪ ዳጀ በመከራቀንም ጉያረክናት መሸሸጊያ ነው ይላል እዶ በቃት ይጀ በርሰም መታመኑትም ያውቃል ይላል ነመሰተ መንስሊ በቀጀ ከእግዚአብሔር ይሁን ዋቀዩ ትፍልፍና ተው ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ እግዚአብሔር ለህዝቡ ያቀረው እቅድ ዋቀዩ ሰባሳቲፍ ካንከሮር ሲካሮር እግዚአብሔር ለናንተ ያቀደው እቅድ ዋቀዩ ካንሲኒፍ ካሮር ሲካሮር እግዚአብሔር ለኛ ያቀደው እቅድ ዋቀዩ ዋናኑ ካሮር ሲ ካይምሮአችን በላይ ነው ሰሙከኛ ኦሊዳ ከምንናገረው በላይ ነው ካንድበኑ ኦሊዳ ከተሰበግነው በላይ ነው ካንኑትለለም ከምንሰብከው በላይ ነው ከለለም ነው ኦሊዳ ከንግግራችን በላይ ነው ድብከኛ ኦሊዳ ከቋንቋችን በላይ ነው ጭጭከኛ ኦሊዳ ከማስተዋላችን በላይ ነው ወበናከኛ ኦሊዳ ስለዚህ እግዚአብሔርን ይዘን አንሰጋም ከናፍ ዋቀየውን ቀበነን ሶዳን እግዚአብሔር ያለውን የሚያርግ ዋቀየ ዋቀ ወንጀል ጎዶ የተናገረውን የምፈጽም አምላክ ነው አራት ነጥብ ወንተ ድበተ ከራወቱ ጡቃ አፍሪዳ ብለ እግዚአብሔር ይሁን ዋቀየ ቡልፍናተው ስለዚህ ጸልየን ናበቃል ከናብስ ከራን ያስመረት ንጥመራ ከብለ እግዚአብሔር ይሁን ዋቀየ ቡልፍናተው ያ ያላኑ ሁሉ ያያለ ንግስታት ሁሉ ንጉስ የጌቶች ሁሉ ጌታ የናዝሬቱ ኢየሱስ ተባረክ አሜን ጎፍታ ጎፍቶታ ሞቲ ሞቶታ ኢየሱስ ነ መናዝሬት ኡልፋድ አሜን ቁልቁሉ ድብ ይዘገለይ ከገና አና ቦሎታኮቲ ዋንገል ገለከናን ፍላቴፍ ገለታ ሳርቻ ፈቅ አሜን ይሄንን ቃል ጌታ በሲብሽተለይና ለወገኖቼ የሰጠንን ቃል መልእክት በክርስቶስ ኢየሱስ ተባረክ አሜን ቃል ባርክልኝ አሜን ድብ ከናን ፈኤፒሲ አሜን ጀች በላቂፊ በላአም ሞቲ አንጀዴ ኑአባርሲሱ ጀዴ ኑረቲ ከምቢቴ ኑረቲስ ከምቢተሜ መቃ ክርስቶስ ኢየሱስን ካኒያታው አሜን ሰመኮረቲ ከምቢተሜ ጆለኬረቲ ከምቢተሜ ቁልቆሎተረቲ ክርስቲያኖተረቲ ከምቢችሲስስ ከምቢተሜስ ኡምነዱ አጋው ክርስቶስን ካኒያታው አሜን የተገዛም የገዛም ያስገዛም የበላቅና የበላአም መንፈስ ሟርተኛው በኢየሱስም የታሰረ ይሁን አሜን ታሰረ ሟርት በእስራኤል አይሰራ አሜን አሜን ክርስቶስ ላይ አይሰራ አሜን የክርስቶስ ደም ያለ ላይ አይሰራ አሜን ትብታብ አይሰራ አሜን ድግምት አይሰራ አሜን ደፍተራ ስራ አይሰራ አሜን ጥንቆላ ስራ አይሰራ ሟርት አይሰራ አሜን ጆሌዋ ቀዩረት አያና የዱን ዋንገረግራ ጥባርቱን ዋንት ሸንድን በጥ ዋንት ሸን ዋንት ዋንት ሸን ለትቀብት ኢጆሌ ክርስቲያና ተራቲኖጀት አሜን ኢኖጀት
Amen. Wanti waaqayyo biraatiin hojjetamne, waan seexana biraa hojjetame, yaadee, akeekee karoorse, qulqulloota irratti, kiristaanota irratti, duuka buutota kiristoos warra ta'an irratti, warra dhiiga yesuusiin bitaman irratti hin hojjetu. Amen. Bageetaa ba yesuus dameeta gazzuu, tibtaabi, digimti aysaraam. Amen aysaraam. Qaaluu arragaaggixoollinaa. Aysaraam. Amen. Lollinaa. Yaaqoob laayi indamaaysaraa banyaa laayi bakiristoos dam usxi silaalle bakiristoos dam silatagazzaan batilliq jig taallaq waagaat silatagazzaan minim bazii midir laayi yemidderag yeseexaanoch yejinniyoch siraanna siraat banyaa laayi silamaaysaraa tamasken. Amen. Waganochee kasii hullu egziaabiheer hoy banatsaannat wotto banatsaannat silamigabu tabaaraki. Amen. Asfarri sa'ochi nabbaru balaam lamarraagan bawaxxaa gisee yenugusu qaarsamto bawaxxaa gisee hizbu yaasfarraa nabbare hiibaluunaali icarrisuunaali innaziin tolo bilee ragimillinyaale aichalim innazi yetabaarraku naachu aale yetabaarraku sa'ochi maalatti bagisi kristoosi yesuusi yetagazzu naacho yetamarraxu naacho haleluya kadigigi callamaa ወደ ምድርነቅ ብራን የመጡ በልጁ በኢየሱስ ክርስቶስ ያመኑ ናቸው እነዚህ አይረገሙ አሜን መርገም በእነዚህ ላይ አይሰራ አሜን ሃሌሉያ አሜን ከመርገም የወጡ ናቸው ከመርገም በክርስቶስ ደም የተገዙ ነፃ የወጡ ናቸው ስለዚህ መርገም እነሱ ላይ አይሰራም አሜን ሃሌሉያ ወረ ኢገ ኢየሱስን ቢተመን ወረ ዱአባር ሳቲ Ige Jesus Christos itin pitaman sababata e abar siratino jetu abar tunuratu anto kongkotu. Kibar tuwa konuratingutu. Gostagalani sifato. Amen. Jesus Christos makanki ae bifo. Amen. Walittik abamani lamarrasa dirrach alani yawak ayo gofta orinama abani maka gofta Jesus Christos ina chofaman. Amen. Warra akka baakevi balaam. Walidubbatani, bitamani, bitani, warrojatani, maka Yesus Kristosin, hojinsani, akekisani, karorisani, hojirasani, tivinolin. Amen, inolin. Kulkulota, mana kulkulota rademani, ganda kulkulota rakani, maka kulkulota kasani, tibara dedaran, wangkara gara warrojatan, hum natu aka u Kristositin, hojinsani, bishanato. Amen, ato. Bekidusan sim yemmissarra mannenyaw tiptab yefarrase yuhun. Amen. Bekidusan daji yemmimmalalasi, agganant Srava Yesus simi fras. Amen fras. Re gaba donia tilau igafaf. Amen. Re nama dua ikidu yafarrase yun. Amen. Alamau yatasabbare yun. Amen. Amlakachin abbatachin. Likkida kali datanagar. Yaikob lai. Mwart aizara. Amen. Yarki. Pane bondi me lai. Bogano che lai. Bagetaba Yesus Christos alati yakade yasabe basisa amiti. Kazi sikendidek ikajambiro. Bazi amati lisara yetazagaje hullu ba kristosum aykanawon amen beqedusala aykanawon amen banyala aykanawon kulkulota rat irawotamin yero kana kase amatmo wogga kana ti dinni wantanni karorfate kulkulota undu marat inojetin amen nojetin anisin moy baifi amen iddosin moy ingayinifi amen si abanu si agallu gamfo itti dina waranu dadenyu Gamfa abdafuranu fken. Amen. Gamfa abdafuranu kullotati fken. Amen. Likki nda andikandi yetanakkaru nacho. Tabilo nda tasafi. Geta menfas kandus talato chattini nemmini waga batin kanti. Sinnota sinni gaba maalatino. Sintanya sinni nasa maalatino. Talato chattini nemmini waga batin kanti sitan. Amen. Amen. Kibar tamasgin. Amen. Ashan nafi ochin jit ashan nafi ochi attadargin. Amen. Hallelujah. Warra mo'amale, warra mo'aman nungodin. Amen. Hallelujah. Amen. Akka warra lolani, warra mo itchargatani, warra mo'ani duula galani. Lolto takkasi gabu hunda mana keke satti, maasi keke satti, hoji keke satti, ajolle kasi nukoratu. Amen. Galannul finni maasi baato. Amen. Yatana aggarken kalbarri killin kadisillin. Amen. Wanita itu terbata lebih karena nuf ebis. Amin. Ebab jadi nyamuk foto. Amin. Afura dina mau abit teguh benar selpi nak hato. Amin. Bagi tabah Yesus. Amin. Tabaraku. Ya Abraham berkat. Ebi Abraham. Ya Isaac berkat. Ebi Isaac. Ya Yakub berkat. Ebi Yakub. Ya Yosef berkat. Ebi Yosef. Ya Beat berkat. Ebi Rajat. Ya Hawarat berkat. Ebi. Ya Gita Yesus Kristus berkat. Ebi Kuftak. Ya Manfas Kristus berkat. Ebi Abraham kulu. Kaulah cugariun.
እግዚአብሔር ተጠብቀን ዋቀዩን እግዚአብሔር ፍቱን ለኛ መልስ ዋቀዩ ፍሉሳን እግዚአብሔር ይራራልን ዋቀዩ ግራኖ ሰላሙን እስጠን አምላካችን እግዚአብሔር እንደምባል ላይ ሳተኖ ዋቀዩ ከኛ ከፊል ለፊታችን ወጣ አቀብዳ አቀብሉት ፍሉ በአብ በወልድ መንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሎታን ገረሎታት አሜን አሜን ለሆኑም አሜን አሜን ሰጀዳሜ እግዚአብሔር ቢፈቅድ ዮዋቀዩ ሀየሚ በንኖር ሌላ ጊዜ በለራርስ ከመንገና ድረስ ውያብራ መታዱሬ ብራና ገውለቀሩት የእግዚአብሔር ጸጋ ይብዛላችሁ ይያል አያኒ ዋቀዩ ሲፋባየቱ የቻ ዛሬ ሻሎም ብለን እንሰናበታችኋለን አረጋስማ ነጋራ ጀነሲ ነጋስን ጀነራው ወና